ተወዳ የኢትዮጵያዊነት ስሜት እርቀ ሰላም ፈጥሮ ወደ ስራ ወይ ወደ መደሚፈልገው መንገድ የገባችሁበት መንገድ በጣም ጥሩ ነው። ሚመሰገን ነው። በጣም አሪፍ ነው። ጋምቤላ ጨዋታ ንጫወታችሁት ቆንጆ ነው። እሱ ጋም ቆንጆ ነው። መስመር ያያዛችሁ አካሄዳችሁ ሁሉ ቆንጆ ነው። ግን በጋምቤላ ባህል ውስጥ ብዙ ጊዜ ሻኩራ ይባላል። እግር ላይ የሚታሰር እዚህ ላይ ጭራዎች አሉ። እንትኖቹን ያደምቋቸዋል እንቅስቃሴያቸው። እነዛን በተጠቀሙ በጣም ቆንጆ ነው። ውጤት እንጠብቃለን።